ሰላም ውድ ተከታታዮቼ እንዴት ናችሁልኝ? እንዴት ከርማችኋል? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁኝ። ቻናሌ መሲ ኩማ ቲዩብ ነው። ገብታችሁ ጎብኙኝ። ምግብም አለ፣ ስለ ምግብም የሰራኋቸው ስራዎች አሉ። ጎብኛቸው፣ ልትወዷቸው ትችላላችሁና። በተረፈ ቤተሰብ ያልሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ጀረሷንም በመጫን ቤተሰብ እንድትሆኑ እጠይቃችኋለሁ ማለት ነው። ዛሬ ይዤ የመጣሁት አንድ ከመጽሐፍ ላይ ያገኘሁት በጣም ልብ የሚነካ ስለ መልካምነት የሚያወራ መጽሐፍ ነበር እና እኔ በጣም እንትን ስላለኝ ወደ እናንተም ማድረስ ፈለግኩኝ፣ ላካፍላችሁም ፈለግኩኝ። ርዕሱም የሚለው ያው ምንም ነገር ሳንጠብቅ ከሰዎች ምንም ነገር ሳንጠብቅ በራሳችን ብቻ እኛ ፈልገን ብቻ ስንቶቻችንን መልካም ነገሮችን የምናደርገው እኛ ስላደረግንለት ሰው ሳናስብ ወይ ደግሞ ያንን ሰው ባየን ቁጥር ስለዋልንለት ውለታ ሳናስታውሰው ያደረግነውን ነገር ለፈጣሪ በቃ ደስ ብሎን እኛን ስላስደሰተን ብቻ በማድረጋችን እንደውም ራሳችንን እንድንጠይቅ በቃ በራሳችን እንድንተማመን ወይ ደግሞ እንድንኮራ ከፈጣሪያችን መታረቃችን ወይ ደግሞ ፈጣሪ የወደደውን ነገር እንዳደረግን አስበን ስንቶቻችንን መልካምነትን ከሌላኛው ሰው ሳንጠብቅ የምናደርገው ማለት ነው። ስለዚህ ይሄን ልል የቻልኩበት ነገር ካነበብኩት ጽሑፍ የተነሳ ነው ማለት ነው። እና እስከ መጨረሻው ድረስ እስቲ ይሄን ያነበብኩትን ጽሑፍ እናንተም አብራችሁ የሆናችሁ እዩትና የራሳችሁን አስተያየት ትሰጣላችሁ ማለት ነው። አስተያየታችሁን ያው ከስር በኮመንት አስቀምጡልኝ። ወደ ጽሑፌ ሊሂድ ማለት ነው። ያው የጽሑፉ ርዕስ ከማንም ሳትጠብቅ ነው የሚለው። በአንድ ወቅት የአስር ዓመት ልጅ ተርቦ ምግብ በየቤቱ እየለመነ ነበር። የቤተሰቦቹ የደህንነት ህይወት እጅጉን ከመባሱ የተነሳ አንዳንድ ቀን የሚበሉት እንኳን ያጡ ነበር። ስለዚህ ልጆች በየመንደሩ ተበትነው እንጀራ ይለምናሉ። ይህም ልጅ ምሳ አፉን የሚያብስለትን ሰው እየለመነ ነው። ግን የጠየቃቸው ሰዎች በሙሉ እግዜር ይስጥልኝ፣ አላህ ይስጥልኝ እየተባለ ተሸኝቷል። በአንድ ቤት እንደተለመደው ሲለምን አንዲት ወጣት ሴት በሩን ከፍታ ትንሽ ልጅ ፊቱ በፀሐይና በረሃብ ጠውልጎ ስታየው አላስቻላትም። ለቤት ያመጣችውን ትኩስ ወተት አጠጣችው። የቤቱን ንጹህ እንጀራ አብልታው ደስ ብሎት ሄደ። ይህ ልጅ የዚችን ደግና ሩህሩህ ሴት ፊት አይምሮ ውስጥ ቀርጾ አደገ። ከሰላሳ ዓመት በኋላ ይቺ ሴት እድሜዋ ገፍቶ ስለነበር በከፍተኛ ህመም መሰቃየት ጀመረች። ከሀገሩ አለ የተባለ ሆስፒታል ሪፈር ተደርጎላት እንድትታከም ተወሰነ። ሐኪም ቤት ሂዳ ምርመራ አጠናቃ ወደ ሕክምናዋ ገባች። የመድኃኒቶቹ ዋጋና ስትታከም የሚያስፈልጋትን ወጪ ከፍተኛ ስለነበር ያላትን ገንዘብ በሙሉ አፈሰሰች። ከጎኗ የሚረዳት ሰውም ባለመኖሩ ተንገላታች። ህክምናዋን በጀመረች በወሩ ገንዘቧ አለቀ። ምንም አይነት መድኃኒት መግዛት ኢኮኖሚዋ አልቻለም። ተስፋ ቆረጠች። በዚህ ጊዜ ነበር የእግዚአብሔር እጅ የተዘረጋው። ህክምናዋን ሲያደርግላት የነበረው ስፔሻሊስት ነገሩን ሰምቶ አዘነ። የህመሟን ደረጃ እንደገና ለመመርመር ዶክመንቷን ከፍቶ የሴትየዋን ፎቶ አተኩሮ ሲመለከት በደንብ አወቃት። ወጪዋን ሁሉ ሸፍኖ ህክምናዋን በተሳካ ሁኔታ አጠናቃ ወደ ሙሉ ጤንነት ተመለሰች። ህክምናዋን እንደሸፈነላት ለተረዳችው ሐኪም ጥያቄ ጠየቀችው። ዶክተር፣ እኔ ማን እንደሆንኩ ታውቂያለሽ? እሷ፣ አዎ፣ ያከምከኝ ዶክተር አይደለህ? ዶክተር፣ ትክክል፣ ግን ከዚህ ውጪ አታውቂኝም? እሷ፣ እኔ እንጃ፣
የማውቅህ ግን አይመስለኝም። ዶክተር ከሰላሳ አመት በፊት ያጠጣሽኝ ትኩስ ወተት ትዝ ይልሻል? ያንን የምክስበት ቀን ደረሰና ይኸው አሁን በተራዬ ልካስሽ አላት። እንባዋን መቆጣጠር አቅቷት አለቀሰች። መልካምነት ባልጠበቅከው መንገድና ጊዜ ይከፍልሃል። ህይወትህን አንድ ብር ሰጥተህ ዘርዝሮ ብር ከመጠበቅ አንድ ብር ሰጥተህ ምንም ሳትጠብቅ በተስፋ ሙላት፣ ከዛ ሌላውን ለአምላክህ ተወው ይላል እና እውነቱን ነው። ሰጥተን ለአምላካችን ቀሪውን መተው ልክ ነው። ይሄ ልጅ ከሰላሳ አመት በኋላ መልካም፣ ብዙ ሰዎች ገፍተውታል፣ ብዙ ሰዎች የሚፈልገውን እየራበውስ አላበሉትም፣ እየጠማው አላጠጡትም። ከዛ ሁሉም ሰው መሀል አንድ መልካም ሴት ተገኘች እና አበላችው፣ ያላትን ነገር ሰጠችው። ግን ያ መልካምነት እስከ ሰላሳ አመት ድረስ ሲያስታውሰው ኖረ። እሷ በተቸገረችበት ሰዓት ፈጣሪ በራሱ ሰዓት የሚያግዛትን የሚረዳትን ሰው ሰጣት ማለት ነው። ያም ሰው ከዛሬ ሰላሳ አመት በፊት እርቦት ያበላችሁ፣ ጠምቶት ያጠጣችሁ ልጅ ነበረ እና መልካምነት በማናቀው መንገድ መልሶ ራሱ ይከፍለናል። ፈጣሪ እኛ ካደረግንለት ሰው ሳይሆን ምናልባት ከማንጠብቃቸው ሰዎች ላይ እኛ የሰራነው ደግ ነገር ያ ሰው ሲያደርግልን እናገኛለን ማለት ነው። አምላክ ከሰማይ ወርዶ ይሄን ነገር አያደርግልንም አይደለ እንዴ? በምንሰራው ስራ ልክ ይከፈለናል። ጥሩ ነገር ሰርተን ከሆነ በሰራነው ጥሩ ነገር በሆነ ችግር የሆነን ሰው ያዝልናል። በቃ ፈጣሪ ይሄ ነው እኛን የሚረዳው በሰዎች ላይ ሆኖ ነው እና መልካምነት መልሶ ይከፍላል። ደስ ይላል። መልካም እንሁን በቻልነው መጠን። ፈጣሪ ልባችንን ለመልካምነት ለይቅርባይነት ልባችንን ክፍት ያደርግልን እላለሁኝ። በተረፈ እናንተም ያላችሁን አስተያየት ጨምሩበት። ስለተከታተላችሁኝ ከልብ በጣም አመሰግናለሁኝ። ከወደዳችሁት ታሪኩን ኮመንት ላይ አስተያየት ጻፉ። ላይክ፣ ሼር፣ ሰብስክራይብ አድርጉ። በሌላ ጊዜ በሌላ ቪዲዮ እስክመለስ ድረስ እስከዛ ሰላም ሁኑልኝ እላችኋለሁኝ።